ትልቅ የድህነት መርገም የሚሰበርበት ቀን ነው። ብዙ ሰዎች እንዲህ አይነት መልእክት ሰምተዋል። ይህን መልእክት አሁን የምናገረው ለየት የሚያደርገው እግዚአብሔር አምላክ አንዳንድ ቁልፎች እጆቻችሁ ላይ ያስቀምጣል። ከዚህ ሰዓት ጀምሮ እግዚአብሔር አምላክ እላያችሁ ላይ በሚመጣ መለኮታዊ ቅባትና ኃይል እግዚአብሔር የነገራችሁን አሁኑኑ ትቀበላላችሁ። የምስራች ዛሬ በጤና የተቸገራችሁ፣ በኢኮኖሚ የተቸገራችሁ፣ ብቻ ግን ችግር ያለባችሁ፣ በድግምት የተቸገራችሁ፣ በጥንቆላ በአስማት የተቸገራችሁ፣ ያው እግዚአብሔር ምስክሬ ነው። ዛሬ ጠላቶቻችሁ ያስቀምጡት የችግር ሶርስ እንደ ሰም መቅለጥ ይጀምራል። አንዳንድ ሰው ስለ ፕሮስፔሪቲ፣ ስለ ብልጽግና፣ ስለ ገንዘብ መለቀቅ፣ ስለ ኢኮኖሚ፣ ስለ መፈታት፣ ተዘልሎ ስለ መቀመጥ ስንናገር እንደው ምን ነው እዚህ ነገር ላይ አተኮራችሁ ይላሉ። ቢኮዝ ዲስ ኢዝ ቢብሊካ፣ ይሄ መጽሐፍ ቅዱሳዊ ስለሆነ ነው። በችግር ተጨነባብሶ በብዙ ጥያቄ ውስጥ ተወጥረ ከሆነ ነገር በታች በጩኸት እንድትኖር የእግዚአብሔር ፍቃድ አይደለም። ስለ ከረንሲ ሰምታችሁ? ከረንሲ ማለት ራሱ ገንዘብ ማለት ነው። አሁን ለምሳሌ የኢትዮጵያ ከረንሲ ምንድን ነው ብትሉ ብር ነው አይደለም? የአሜሪካን ሀገሮች ደግሞ ከረንሲ ምንድን ነው? ዶላር። የእንግሊዞች ከረንሲ ምንድን ነው? ፓውንድ። የአውሮፓውያኖች ከረንሲ ምንድን ነው? ዩሮ ነው። ይሄ ከረንሲ ነው፣ የምድር ከረንሲ። የሰማይ ከረንሲ ምንድን ነው ካላችሁ አኖይንቲንግ። መጽሐፍ ቅዱስ መክብብ ምዕራፍ 10 ቁጥር 19 ላይ እንደዚህ ይላል፣ ገንዘብ ሁሉን ይመልሳል። ሜኒ አንሰር ኦል ቲንግስ ነው። አማርኛው ደግሞ እንጀራ ለሳቅ የወይን ጠጅም ለህይወት ደስታ ያደርጉታል፣ ሁሉም ለገንዘብ ይገዛል ይላል። ደስታውን ምኑ ምድር ላይ ያለ ነገሩ ለምን ይገዛል? ለገንዘብ ይገዛል። እንግሊዘኛው ግን የሚለው ገንዘብ ለሁሉ ነገር መልስ ነው። አሁን ቅድም የጠራውላችሁ ከረንሲዎች ጠቅላላ የምድር ከረንሲዎች ናቸው። እና እኛ ደግሞ በተፈጠረው በዚህ ፍጥረታዊ ዓለም ውስጥ ምድር በሚባል ዩኒቨርስ ውስጥ ስንኖር፣ በአካል ስንኖር፣ አሁን የጠራውላችሁ ነገሮች እግዚአብሔር አምላክ ለባረከው ሰውና እግዚአብሔር ለወደደው ሰው ይሰጠዋል። ይሄ የብልጽግና ዓለም የምንገባበት እግዚአብሔር በቅባት የሚያስገባን ሌላ ዓለም ነው፣ ግዛት ነው ራሱ። ይሄን ደግሞ ሰው የሚገባው በምንድን ነው? በእግዚአብሔር መለኮታዊ ቅባት ነው። ያን ጊዜ ችግር የሚባል ነገር ወገቡ ይሰበራል። ስማኝ፣ እስከ ዛሬ እናንተ የሰራችሁት ያፈሰሳችሁት ላብ ዋጋው በእግዚአብሔር እጅ አለ። ግን ያንን ዋጋ የያዘው ደግሞ የጨለማ መንፈስ ነው። ዛሬ መንፈሱ ሲወጋ 100 ዓመትም ይሁን 50 ዓመት ያላባችሁበት እጃችሁ ላይ ይገባል።